ሲጀምር ምን አለ ጳውሎስ? በቀን እንደምንሆን በአገባብ እንመላለስ። ከዚያ በፊት ምን አለ? ቁጥር 11 እና 12 ላይ እንደዚህ ይላል፣ ከእንቅልፍ የምትነሱበት ሰዓት እንደደረሰ አሁን እንደደረሰ ዘመኑን ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ለሊቱ አልፎ አልቀንም ቀርቧል። እንግዲህ ጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ካለ በኋላ ነው ቁጥር 13 ላይ ያለውን የዘረዘረው። ዘፈንና ጓደኞቹን የምን ስራ አላቸው? የጨለማ ስራ ብሎ ነው የጠራቸው። የጨለማ ስራ ካለ ከተባለ ብርሃን ከጨለማ ጋር ምን ህብረት አለ? ዘፈንና መዝሙር ምን ግንኙነት አላቸው? ዘፈንና ክርስቲያን የሚገናኙበት ምንም ቀጠሮ የላቸውም። ሌላ አንድ ጥቅስ አንደኛ ጴጥሮስ ምዕራፍ 3 ቁጥር ምዕራፍ 4 ቁጥር 3 የአህዛብን ፈቃድ ያደረጋችሁበት በመዳራትና በስጋምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። ቃሉ በዘፈን የተመላለሳችሁበት ያለፈው ጊዜ ይበቃልና ካለ ያለፈውን ማብቃት ያለብንን ነገር ወደ ኋላ ዘወር ብሎ መታየት የሌለበትን ነገር ነው የተናገረን ያለ። እሱ ይበቃል ካለ እኛ ለምንድን ነው አይበቃም የምንለው? ዛሬ ችግር እየፈጠሩ ያሉት ይበቃናል እና ማለት ያቃታቸው ሰዎች ናቸው። ዘሎ ሳይጠግቡ ጨፍሮ ሳይጠግቡ ወይም በግድ አስጥለዋቸው ወይም ተሳስተው ወደ ቤተክርስቲያን መጥተው በዛው ድንገት ትንሽ ነገር ብልጭ ብላላቸው በዛው የቀሩ እግር ጥሏቸው መጥተው የቀሩ ለደቀ ዘፈንነት እየማሰኑ ያሉ ሰዎች ናቸው። ደቀ መዝሙርነት ልብንበል ጠሪን ሰምቶ ወዶ መከተልን ራስን ክዶ መስቀልን ተሸክሞ መከተልን የያዘ ነገር ነው። ሉቃስ ምዕራፍ 9 ቁጥር 23 ያንን ነው የሚለው፣ በኋላ ሊመጣ የሚወድ ማንም ቢኖር ራሱን ይካድ ለተለተም መስቀሉን ተሸክሞ ይከተልኝ። በኋላ ሊመጣ የሚወድ ቢኖር መውደድ አለ ራሱን ይካድ መካዳ መስቀሉን ይሸከም መሸከም አለ ይከተልኝ መከተል አለ። ደቀ መዝሙርነት ነው ተግባራዊ ደቀ መዝሙርነት። ቃሉን እንመልከተው። ያዛብን ፈቃድ ያደረጋችሁበት በመዳናትና በስጋምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። ቀድሞ በነበሩበት ዓለም በአህዛብ ኑሮ በአህዛብ ፈቃድ እነዚህ ነገሮች አሉ። መዳራትና ስጋምኞት አለ፣ ስካርና ዘፈን አለ፣ ያለ ልክ መጠጣትና ነውረኛ ጣዖት ማምለክ አለ። ይበቃል ያ ከተባለ የምን አትርሱኝ ነው? ይበቃል ከተባለ ወይ ይሄዱና እነዚህ ሰዎች ጨርሰው ይምጡ፣ ያልጨረሱት ነገር ያላወራረዱት ነገር ካለ ሄደው አጠናቀው ይምጡ፣ ወይ ድልድያቸውን ሰብረው ይምጡ። እነዚህ ሰዎች ጥበበ ወርቅዬ እንዳደረገው ሰብስቦ አቃጥሎ አጋይቶ ነበር የመጣው አይደል? በርሄን አርደ ሞፈርና ቀንበሩን ሰብረ መስዋዕትህን ሰውተ ካልመጣ ወንድሜ እንደ ሎጥ ሚስት ትጣመማል፣ አንገት ይቆለመማል። ከዚያ በኋላ እህቴ የጨው ሐውልት ትሆኛለሽ ወደ ኋላ የምንል ከሆነ እንደዛ ነው ያለው። ያለፈው ያዛብን ፈቃድ ያደረጋችሁበት ዘመን ይበቃልና ነው ያለው። ይበቃል ካለ የለም አልበቃም ብለን የምናመጣበት ይህንን ነገር አይታየኝም አይልንም። ቃሉም እንድናይም እንድናስብም አይነግረንም። የመጨረሻ አንድ ጥቅስ ልጥቀስ፣ ገላትያ ምዕራፍ 5 ቁጥር 19 እስከ 21 21ን ብቻ ነው ብዙ የምንጠቅሰው በዚህ ጉዳይ ላይ፣ ግን ከ19 ጀምሮ የተያያዘ ቃል ነው የሐሳብ። የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት፣
መለያየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት ይሄንም የሚመስል ነው አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ እግዚአብሔር መንግስት አይወርሱም ቃሉ ዘፋኝነት የስጋ ስራ ነው ብሎ ዘፋኝነትን ከሌሎች ከደርዘን የሚበልጡ ነገሮች ጋር እዚ ከኮለኮላቸው ካስቀመጠ እኛ አርት ነው ኪን ነው ኪነት ነው ሙያ ነው ስራ ነው የምንለው ቋንቋ ከየት ነው ያመጣነው ክርስቲያን ላልሆኑ ሰዎች ዘፈን ስራና ሙያ ሊሆን ይችላል ቀደም እንዳልኩት እኛ ግን ክርስቲያኖች ነን ክርስቲያኖች ነን ስለዚህ ተከለከልነ ክርስቲያኖች ስለሆንን ይሄንን ነገር በቃ ተከለከልን ይሄ የስጋ ስራ ነው ይሄ ብቻ አይደለም ይሄንን የሚመስሉ ሌሎችም አሉ ያልተዘረዘሩ ጳውሎስ ያልዘረዘራቸው ነገሮች እነዚህም በሙሉ የተከለከሉ የስጋ ስራዎች ናቸው ተባልን ኃጢአት የለበትም ኃጢአትነት የለውም ማለትን ከምን ተማርን ከየት አመጣ ቃሉ እንደዚህ አድርጎ ከፈረጀው እኛ ለምንድን ነው ወሃረጅተን ክርስትናስ ንስተን አምጥተን ቤተኛ የምናደርገው ቤተኛ የምናደርገው ቤተኛ ቤተኛ ማለት በነገራችን ላይ ቤተሰብ አይደለም ቤተሰብ አይደለም ቤተሰብ ያልሆነ የውጪ ዘመድ ያልሆነ ዝምድና የሌለው ባዕድ ግን ያቀረቡት ያስጠጉት ቤተሰብ ያልሆነ የቤት ሰው እንዲሆን ያደረጉት ማለት ነው ዮኒ ቤት ያጣው ቤተኛን ባዘጋጀበት አመት ሳታነቡት አትቀሩም ወይም ከዚያ በኋላም ሳታነቡት አትቀሩም ይሄንን እሳቤ እንድንይዝ ፈልጋለሁ ዮናስ ጎርፌ ዘፈንን ወይም በተዋሰው ቋንቋ ሴኩላር ሙዚክን ቤተኛ ሊያደርገው ሲከጅለው ሲጀመርም ዘፈን የቤተ ክርስቲያን ቤተሰብ አለመሆኑን እየተናገረና እያመነ መሆኑን ማወቅ አለብን። ቤት ያጣው ቤተሰብ አይደለም ያለው ቤት ያጣው ቤተኛ ነው ያለው። ቤት ያጣው ቤተኛ ሲል ቤት ያጣው ቤተሰብ አለመሆኑን ሲጀመርም ተቀብሎታል ማለት ነው። ይሄንን አረጋግጦልናል። ከመምህሩ ደቀ መዝሙሩ እንዲባል እሱ ራሱ ቤተኛ ያለውን እኛ ደግሞ ቤተሰብ እናደርግ ያጋንፈርነን። እሱ ያንተ ትርጉም ነው ይሄን አይደለም። የኔ ትርጉም ነው። ከመጽሐፉ አሳብ የተረዳሁትን ነው እየተናገርኩ ያለሁት። የኔ መረዳት ሊሆን ይችላል። የኔ ትርጉም ሳይሆን ስለማ አብራርቻለሁ። ቤት ማጣው ቤተኛ የሚል ምን ማለት እንደሆነ መጀመሪያ ላይ ቀደም አብራርቻለሁ። መጽሐፉ ውስጥ አስቀምጣዋል። ያ ልጨርስ። አስቀምጣዋል። ስለዚህ አንተ ትርጉም ቤተኛ ለመሆን የሚጋበዝ ባዕድ ከሆነ ከዘፈንና ከዘፋኞች ጋር አሸሸገዳሚ ማለት የለብንም። ለዘማሪዎች ይህ ወግ አይደለም። እነሱ ዘፋኞች ጋር ሄደው ዘፋኞች እነሱ መድረክ ጋብዘው ልምድ መለዋወጥ ይሄ የክርስቲያን ዲፕሎማሲ አይደለም ወይም የጥምርነት ፖለቲካ አይደለም። ይሄ አገልግሎት አይደለም። ምናልባት አገልግሎት ነው የሚሉ አይጠፉ ይሆናል ግን አይደለም። ይሄ ነገር አገልግሎት ልንለው አንችልም። አገልግሎት ከሆነ ከየትኛው የመጽሐፍ ቅዱስ ክፍል ነው የተማሩት? ይሄንን በአዲስ ኪዳን እንዲህ ያለ ቅይጥነት የት ነው ያነበብነው? ቅድም ጠቅሼዋለሁ በሐዋርያት ሥራ አብያተ ክርስቲያናት ውስጥ ወይም ጳውሎስ ጴጥሮስ ዮሐንስ በጻፏቸው መልእክቶች ውስጥ ለላኩላቸው ቤተ ክርስቲያኖች ውስጥ እንደዚህ ያለ አስቀድሞ የተቀደደ ፈር የለንም። አስቀድሞ የተከፈተ መንገድ ቅያስ የለንም። ያሰጠር ነው በነራ ለዛ በጣም ይረዝምና ያንድ ሰው ሐሳብ ብቻ ይሆናል በኋላ ሳንነጋገረው ሐሳቡ ተበላሽቶ ይቀራል። ስለዚህ we have to cut it na otherwise ወይንም ይሄኛው ሰርመን መስማት አለብን ወይንም ደግሞ ሐሳብ በሐሳብ እየተነጋገርን መሄድ አለብን። I'm sorry it's too long። እሺ ጨርሳል ወንድም ይዘላል? አልጨረስኩም ስለሚረዝም ላቁም። አዎ ምክንያቱም የአንድ ሌላ ደሞ ፓርት ነበርን ስለ ሶሉሽን እናወራበት እሱ በጣም ሰዓት እየደብን ነው ማሳጠር ይቻላል? ልጨርሶ ዋናውን ሐሳቤን አካፍያለሁ። እኔም እንደ ተስፋዬ የሚሄድበት ጉዳይ ስላለኝ እስካሁን የሚቆይ ስላል መሰለኝ የሁለት ሰዓት ፕሮግራም ተብሎ ነው የገባሁት እና አሁን ወደ 4 ሰዓት ሊጠጋ ነው ከገባን። አዎ ማለት እንዳላቋርጣችሁ ብዬ ነው የምንሄድበት መንገድ አቅጣጫ በዚህ መልኩ አልነበረም መጀመሪያ ሲታሰብ የነበረው ነገር ግን
ሞር ወደ ዲቤት ሄደ እና ጥሩ ነው ወደ ዲቤት አልሄደም ወደ ዲቤት አልሄደም ጥያቄ ቀረበ ጥያቄውን እየመለስኩ ነው የነበርኩት እንዲ አዎ አይ ማለቴ ዲቤት ረጀመን ናስ ከመሰለ of course ተክሶችን ማቅረብ አለብኝ የኔን ሐሳብ አይደለም መናገር ያለብኝ የቃሉን ሐሳብ ነው ቃሉ ዘፈንን ይሄ ካለው ዘፋኞችን ይሄ ካላቸው እንዴት አድርገን ነው እኛና ዘፋኞች አብረን መቆም ያለብን የሚለው ነገር ነው ጨርሻለሁ ምናልባት አንድ የመጽሐፍ ቅዱስ ክፍል ብቻ ላንብብና በዚያ ልጨርስ የመጨረሻ ጥቅሴ ተሆናለች ከተፈቀደልኝ እሺ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 18 ከማያምኑ ጋር በማይመች አካሄድ አትጠመዱ ጽድቅ ከአመጽ ጋር ምን ተካፋይነት አለው ብርሃንም ከጨለማ ጋር ምን ህብረት አለው ክርስቶስስ ከቤልሆር ጋር ምን መስማማት አለው ወይስ የሚያምን ከማያምን ጋር ምን ክፍል አለው ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው እኛ የሕያው እግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ ኖራለሁ በመካከላቸው እመላለሳለሁ አምላካቸውም እሆናለሁ እነርሱም ሕዝቤ ይሆናሉ ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ ርኩስንም አትንኩ ይላል ሁሉንም የሚገዛ ጌታ እኔ እቀበላችኋለሁ ለእናንተም አባት ሆናለሁ እናንተም ለኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል ከዘፋኞች ጋር በማይመቻ ካይድ አትጠመዱ ጨርሻለሁ እንጂ እሺ ታንክ ዩ በጣም በጣም ጠቃሚ ሐሳቦችን ነው ያነሳው እግዚአብሔር ይባርክ ለማለት ወዳለሁኝ እንግዲህ ፕላናችን የነበረው ፕሮብሌሙን አንስተን ወደ ሶሉሽኑ እንድንሄድ ነበር አሁን ኦሬዲ በፕሮብሌሙ ላይ ብቻ ሰዓታችን አልቋል ግን እንዲሁ ተው ስላልፈለኩኝ ምናልባት ከተፈቀደ አንድ 15 ደቂቃ ወስደን እኔ ሳየው መቼም ቀድም ወንድሜ ዘላለም እንዳነሳው ራሱ ቶፒኩ መነሳቱ አንድ የሚነግረን ነገር አለ በያስባለሁ አንድ መስተካከል ያለበት መታረም ያለበት መለወጥ ያለበት ነገር እንዳለ ያሳየናል ራሱ ምን እናወራቸው ምን እናጋግራቸው ነገሮች በሙሉ ችግሩ ራሱ ሲነሳ አንድ ቦታ ላይ አንድ የተበላሸ ነገር እንዳለ መስተካከል ያለበት ነገር እንዳለ ይጠቁመናል በያስባለሁ ስለዚህ ነው እንግዲህ ምናልባት ወደ መፍትሄው አሳቢው እንሂድና ፓስተር ታምራትና ፓስተር አብይን ትንሽ ጊዜ ልሰጣችሁ ነው ካላስ ቸገርኳችሁ እናንተ ሰዓት ተጠብቁልኝ ደስ ይለኛል ምክንያቱም ሰዓት ጀምሮ በሰዓት በመጨረስ አምናለሁ ካለበለዚያ የሚቀጥሉት ፕሮግራማችን ሁሉ ያበላሽብናል ስለዚህ 16 ደቂቃ ልስጣችሁና እንዴት ነው ወደዚህ ሐሳብ ውስጥ የገባ ነው ለዚህ ችግር ምንሰጠው መፍትሄ ምንድነው መንፈሳዊ መፍትሄው ምንድነው የሚለውን ሐሳብ ምናልባት ዞር ብለን ወደ ኋላ ስናይ የዘማሪው ችግር ላይሆን ይችላል ወይም ደግሞ የሙዚቃ ተጫዋቾችም ችግር ላይሆን ይችላል ምናልባት ችግሩ የቤተክርስቲያን አገልጋዮች ቢሆንስ ሰዎቻችንን ደቀመዝሙር ዓለም አድርጋችን ቢሆንስ ችግሩ በእግዚአብሔር ቃል ዓለም መስረት ቢሆንስ ችግሩ አሁንስ መፍትሄው ወደዛ መመለሱስ ቢሆን የሚሉትን ሐሳቦች ሐሳቤ ውስጥ አስገብታችሁ አሁን ለተነጋገርናቸው ሐሳቦች ምናልባት ወደ ኋላ ሄደን ያላደረግነው ነገር ነው ይሄን ነገር ያመጣው ወይስ ያደረግን የነበረው ነገር ነው ይሄን ነገር ያመጣው የሚለውን ሐሳብ ይዛችሁ ምንድነው መፍትሄ ሊሆን የሚችለው ሁለተኛ ደግሞ በእንዲህ አይነት ስትስ ውስጥ አሉ ብለን ካልን ሰዎች እንዴት ነው መመለስ ያለብን ምክንያቱም አንዳንድ ጊዜ የማየው ችግር ምንድነው ስህተትን ከሐሰተኛ መለየት ስለሚያቀተን ሰዎችን በቀና መንፈስ ከማቅናት ይልቅ በማይገባ ስድብ ነገር ወይም የማይገቡ ነገሮች በሚዲያው ላይ ብዙ ምንሰማቸው ነገሮች አሉ። ይሄ ደግሞ የባሰ መሆን ነው። ስለዚህ እንዴት ነው ሰዎችን ማረም ያለብን የሚለው እንግዲህ እግዚአብሔር ዳችሁ ማለት ወዳለው በስደቀ አይኑን እንዴት እንደምትናገሩ ግን በተቻላችሁ መጠን ሌላ ፕሮግራም ልናዘጋጅ ስለምንችል በዚህ ጉዳይ ላይ እንደው 16 ደቂቃ ወስዳችሁ ትናገሩ ደስ ይለኛል። ማስተር ታምራት ካንተ ልጀምር ሚውት ሄድ ሆኗል ይስማል አሁን እሺ እንግዲህ 10 ደቂቃ በተፈጥሮ የረጅም ተናጋሪ ነኝ ይሄን ፕሬዠር እንዴት እንደምችለው አላቅም ትንሽ ነገር እና እንዳልከው ሌላ ጊዜ የሚከተል ከሆነ ደግሞ ሰፊ አዎ ሌላ ጊዜ ማረግ ይችላል የገላትያ 5:21 ጥቅስ አንድ ትርጉም ላይ ሳይ እንደዚህ ይለዋል በመጀመሪያ ስሙን ሪቬል ነው የሚለው REVELL double L አይነት ነገር ነው እና ትርጉሙን ሲሰጥ ምን ማለት ነው ይላል enjoy oneself in a lively and noisy way
especially with drinking and dancing la እናዛ ጋ ዘፈን ሙሉ የተጠቀሰውን ሰው ራሱን በራሱ እየዘፈነ እየጨፈረ እየዘለለ በተለይ ከመጠጥና ከመሳሰሉት ጋር ቀድም እንድማችን ዘላለም እንዳነበበው እና ብዙ ተመሳሰል የሚመስሉ እንዳለው እነዛም የሚመስሉ ሁሉ እንደ ሁኔታው እንደየጊዜው እየቀላቀለ አንድ ሰው ራሱን ሲያስደስስ ሲደንስ ሲጨፍር ነው የሚል ገላትያ 5:21 እንዲያይ ትርጉም ሰጥቶታልና አማርኛ ስለሆነ እንግሊዝኛ ስለሆነ ሳይሆን የሩት ሚኒንጉን በደንብ ማየት ያስፈልጋል። እኔ በጣም ምሁራዊ የሆነ አስተያየት አይደለም እየሰጠው ያለሁት ወይም በጣም ቴዎሎጂካል የሆነ የተራቀቀ እንትን አይደለም እየሰጠው ወደ ተባለው ወደ መጨረሻው ነገር መሄድ ፈልጋለሁ። ሌላ አንድ ጥቅስ እንደዚሁ ባስታውሳችሁ ዘጸአት 32:18 ላይ ሙሴና ኢያሱ ከተራራ ሲመለሱ ወይም ሲወርዱ እስራኤሎች በሰሩት ጥጃጣ ወት ዙሪያ ያሸበሸቡ የጮሁ ምን ያረጉ ይዘሉ ነበር ታስታውሳላችሁና ኢያሱ ለሙሴ ለኢያሱ ምን ይለዋል ይሄ የምሰማው ድምጽ የድል ነሽዎችም አይደለም የድል ተነሽዎችም አይደለም የምሰማው የዘፈን ድምጽ ነው ይላል። ሶስት ነገር እዚህ ጋር አለ ማለት ነው። ድል ነሽ የሚያሰማው ድምጽ አለ፣ ድል ተነሽ የሚያሰማው ድምጽ አለ፣ ሶስተኛ መስመር አለ ማለት ነው። እሱ ደግሞ ዘፈን ይባላል። እና ሚገርም ነገር ነው። ምንም በብሉይ ኪዳን ዘፈን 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 ቢልም መዝሙርና ዘፈን እየቀላቀለ ቢናገርም ወደ ሩት ሚኒንግ ስንሄድ ላይ ይለያል። እና ድል ነሽ እየዘለለ እግዚአብሔርን ያማውን በዚህ በነሙሴና በዛ በአብ መንገድ ላይ በነበሩ ተጓዦች አውድ ውስጥ ሆነን ካየን ድል ከነሱ እነዚህ ሰዎች እግዚአብሔርን በዜማ በዝማሬ ያመሰግኑታል። ድል ተነስተውና የሆነ አደጋ ደርሶባቸው ተጎርተው ከሆነ ደግሞ ያለቅሳሉ ይጮሃሉ። አሁን ግን የምሰማው ዘፈን ነው ማለት እነዚህ ሰዎች የሆነ ጦርነት ወይም ችግር ደርሶባቸው አደጋ ላይ ሆነው የሚያሰሙት የለቅሶ ድምጽ አይደለም። የደረሰባቸውን አደጋ አሸንፈው የድል የምስጋና ድምጽ አይደለም የሚያሰሙት፣ ግን የዘፈን ድምጽ ነው። እና ዘፈን ደግሞ በብሉይ ኪዳን በአብዛኛው በተለይ በብሉይ ኪዳን ከጣዖት አምልኮ ከግልሙትና ከአጥያት ጋር ተያይዞ ነው ብዙ ቦታ የተጻፈው። በጣም ብዙ ቦታ ጥቂት ቀደም እንደተባለው ከነ ሙሴ ከነ ማርያም ባህረ ትራን በተሻገሩ ጊዜ አንድ ቦታ በመዝሙረ ዳዊት ውስጥ ካለው ነበስተቀረ ብዙ ታሪኩን መታየት ከጣዖት አምልኮ ከግልሙትና ከአጥያት ጋር ተያይዞ ነው የተጻፈው። ይሄን ትንሽ መሰረታዊ ነገር ካልኩ በኋላ ያው ወንድሞቼ በጣም ምሁራዊ በሆነ መንገድ በጣም ዘርዝረው ተንትነው አቅርበዋል። እኔ አንድ ነገር እንደ ትንሽ መናገር እና ትንሽ ላስታውሳችሁ መፈልገው እንግዲህ የኛ ጊዜ ሲሆን በጣም ጥድፍ ጥድፍ ብሎብናል። አዝናለሁ በጣም በጣም ብዙ ሰዎች ናቸው የሚያዳምጡት ይሄን መልእክትና እንደ ያልተሸራረፈና በሰከነ እንትን ብንናገረው ጥሩ ነበር። ቁጥሩም የተካፋሽ ቁጥር ያነሰ ይሄደ ነው። አንድ ነገር ብናስብ የምለው we are the kingdom መንግስት ነን እኛ ራሳችን የቻልን መንግስት መሆናችንን እግዚአብሔር በብሉይ ኪዳን እስራኤሎችን በሲናት ጥግ ህግ ሲሰጣቸውና ማን መሆናቸውን ሲነግራቸው መንግስት ናችሁ ያውም የካህናት መንግስት ናችሁ ብሎ ያለውን እንዳለ ጴጥሮስ በመውሰድ በአንደኛ ጴጥሮስ 2:9 ላይ እኛ የካህናት መንግስት ነን ወይም ናችሁ ብሎ አለን። እና የኛ የአዲስ ኪዳን ማህበረሰብ ኪንግደምነት እነዚያ ከግብጽ ወጥተው ከነአን ደርሰው የቆሙ ሰዎች ኪንግደም እንዲሆኑ ከተጠሩ ጥሪ የኛ እንዴት ያንሳል? ከምድር ተነስተን ከኃጢያተኛ ዓለም ወጥተን በምድር የምንቆይበትን ጊዜ ቆይተን ተልኳችንን ፈጽመን ሌላ ትልቅ አዲስ መንግስት እንድንቀበል የተጠራን ማህበረሰብ እንዴት ነው በግብጽ ምድር ጀምረው በከነአን የጨረሱ ሰዎችን እማናህለው ወይም ማንበልጠው? እንደ ማንበልጥ ያቀተን እነሱ እንዴት አናህልን? እነሱ መንግስት ናቸው ከተባሉ እኛ መንግስት መሆን እንዴት ያቀተናል የሚለው በጣም ሁሉ ጊዜ ይሄ መቀላቀል ምናምን ይሄ ኮምፕሮማይዝ እንደዚህ ሲመጣ በጣም የሚገርመኝና የሚያሳዝነኝ ነገር። እና ባጭሩ እኛ መንግስት ነን። ያንዳንዱ መንግስት ከሌላ ሉዓላዊ መንግስት ከጎረቤት ሀገር በባህሉ በቋንቋው በህገ መንግስቱ በብዙ ነገር ይለያል። ምናልባት የቀለም መወራረስ የከለር የቆዳ መወራረስ ሊአንዳንድ በጣም ጎረቤት ተጠጋግተው ሲኖሩ የባህል ለውጦች ሊኖሩ ይችላል። ግን መንግስት ሉዓላዊ ነው። ራሱን በሁሉ ነገር በፋይናንስ በከረንሲው በሚሊተሪው በአመራር በአስተዳደር ፍልስፍናው በኮንስቲትዩሽኑ በሁሉም ይለያል። ይሄ እንግዲህ ዝም ብዬ በመድር ቋንቋ ስል ነው። የኛ መንግስትነት ከዚያ ሁሉ ፈጽሞ የተለየ ፈጽሞ የበላይ ነው። እና እንደ መንግስት
የራሳችን ባህል አለን የራሳችን ሙዚቃ አለን የራሳችን አስተሳሰብ አለን የራሳችን ጎል አለን የራሳችን ሁሉ ነገር እና ይሄንን ነገር ማሰብ ከመት እንደው ደጅ ከመጥናት ዓለምን የሆነ እኔ መቼስ በጣም አዝናለሁ አንዳንድ ጊዜ you know እንዲህ ካላረግናቸው ያለም ሰዎች እንዴት ወንጌል ይደርሳቸዋል በእውነት ብሎናል ወይ ብሎናል ወንጌልን ለማድረስ ሰዎች እንዲድኑ ለመርዳት እምነታችሁን ሴቶቻችሁን ባህላችሁን ቅድም የተባለው ታሪካችሁን ኮምፕሮማይዝ አድርጉ የተወሰነ መሰላል ወደ ምድር ወረዱላቸው እና ተመሳሰሏቸው ተቀላቀሏቸው አባብሏቸው ደጅ ጥኗቸው በጣም ካስቸገሩ ምግራቸው ላይ ወደቁና ለምኗቸው የት ጋር ነው የተባለው እኛ የተባልነው ወንጌልን ሰበኩ ነው አለቀ ወንጌልን ሰበኩ ነው ወንጌልን በጠራ ቋንቋ ራስ ወንጌል በሚናገርበት ቋንቋ ወንጌልን እንስበክ የዳነ ይዳን የማይድን ከሆነ እኛ ምን ተጠየቀው በእግዚአብሔር ፊት ሰብካል አልሰበክም ተናግራል አልተናገርክም ነው ለምን አዳንካቸው የሚለን እንደሆነ ማሰብ በጣም ስህተት ነው እንደ ከወንጌል አቋያ ሰዎችን ወደ እግዚአብሔር መንግስት ወደ እግዚአብሔር እንዲያዩ ይረዳል ከሚል አቋያ ከሆነ ሌላው በጣም ከትልቅ ይቅርታ ጋራ ቀደም ወንድሜ ዮናስ ተጠቀሰው ልጆቹን ከቤተ ክርስቲያን አራቅን እናቅርባቸው እኔ ይሄኛው ጅምር አሁን ጅምር ባህል ልጆቹን ያርቃቸዋል አቀርባቸው ምንም ምለው ነው በጣም ከትልቅ ይቅርታ ጋራ ያርቃቸዋል ምክንያቱም የሚገርማችሁ መዝሙራችን ከዘፈን ጋራ መቀላቀሉ እኛ ክርስቲያኖች ብቻ አይደለንም የሚቆጨንና ምናዝነው የዓለም ሰዎች ራሳቸው በጣም ያዝናሉ ምንድነው ልዩነታችን እናንተም እንደኛው ከሆነ መጥሉት እዚሁ አይሻልንም ወይ እዚሁ ብንቀራ አይሻልም ወይ የሚሉ እኔ በጆሮዬ አንድ ጊዜ አይደለም 100 ጊዜ ሊሆን ይችላል የሰማሁት ስንዘምር ያቃሉ ስንዘፍን ያቃሉ መዝሙራችን ሲቀላቀል ሲቀየር በጣም ነው የሚለዩት ስለዚህ ሰዎችን እናመጣቸዋለን አይደለም እንዲያውም ይሄ መቀላቀልና መጠጋጋትና መመሳሰል ወይም ኮምፕሮማይዝ ለማድረግ የምናደርገው ጥረት የባሰን ምንላቸውን ምናዝንላቸው ልጆች ያርቃቸዋል እንጂ አያቀርባቸውም በእውነት ከይቅርታ ጋር እንግዲህ መረዳት ነው ምናደረው ስለዚህ ከሚሽንም አቋያ ከሆነ ምናስበው ይሄ ሚሽን አይሰራም ከመጽሐፍ ቅዱስ አቋያ ካየን ዘፈንና መዝሙር እየቀላቀለ ቢናገርም ወደ ኋላ ሄደን አውዱን መነሻውን ማሰብ በጣም ጠቃሚ ነው ያኔ ሚለይ ሆኖ እናገኛለን አሁን ባጭር ቃል መዘጋው ነገር ወደዚህ ነገር እንዴት መጣን የሚለው ነው እንዴት መጣን እኔ ባጭር ቋንቋ ጌታ ክርስቶስን ከተቀበልን በኋላ ይሄን እምነት በቀጥታኛ ራስ በገዛን ወይ ራሳችን ባወቀን ጊዜ ተመስክሮልን ተነግሮን ይሁን ክርስትናን የሰማነው ወይ ወንጌል የሰማነው ወይ ከአባት ከአያት ከወላጅ ሰምተንም ይሁን ከቤት ማለቴ ነው እዚህ ከቤተሰቦቻችሁ አማኞች የሆናችሁ ብዙ ወገኖችን አያለው ይሄ መዳን ሳልቬሽን ዳግም ልደት የሚባለውን የክርስቶስ የሚባለውን በግል የለየንበት ቀን ኢየሱስ ክርስቶስ እኔ በእንትን ሰምቼዋለሁ በሆነ በተማሪ ህብረት ሰምቼዋለሁ በሬዲዮስ በስራት ወንጌል ሰምቼዋለሁ ከናቴ ጋር ከአባቴ ጋር ቸርች ሄጄ እንደዛ ሄጄ የምንለውን ሁሉ ትተን እኔ በግል ክርስቶስ ኢየሱስን በእንዲህ አይነት ዓመተ ምሕረት በእንዲህ አይነት ወር በእንዲህ አይነት ቀን በተለየ ሁኔታ የኔ የግሌ አዳኝና ጌታ ሆኖ ገብቶኛል እምንልበት ቀን በህይወታችን አለ ወይ ነምበር 1 ነምበር 2 ልክ ይሄንን ኮንፌሽን እነተኛ የሆነ ይሄ የባህላዊውን ሳይሆን ቤተሰባዊውን ሳይሆን ይሄ የማህበርና የደቦ ሳይሆን በግል ኢየሱስ ክርስቶስ መድኃኒታችን ጌታችን እንዲሆንና እንደሆነ ኮንቪክት የተደረግንበት ያ ቀን የልደታችን ቀን ነው ከዛ በኋላ ክርስትና ጀርኒ ወይ ጉዞ ይጀምራል ያ ጀርኒ ምን ይባላል ዲሳይፕልሺፕ ደቀ መዝሙርነት ይባላል እኔ ቀደም በጣም ብዙ ጽፌ ነበር እዚህ ማስታወሻይ ላይ የጌይ ሜሬጅ በሉ ፈቶ ሌላ ማግባት በሉ አቦርሽንን የሚደግፉ አማኞች ክርስቲያኖች በሉ ኮራፕሽን ውስጥ የሚገቡ አማኞች በሉ በአመራር ዙሪያ ተጣልተው ቤተክርስቲያን የሚበታትኑ መሪዎች በሉ በትንቢት በጸሎትና በመገለጥ የሚነግዱ ነቢያት በሉ ወይም የተፈለገ ስም ይሰጣል የዚህ ሁሉ ችግር መነሻው ቅድም እንዳልኩት የመጀመሪያው ቀን ኢየሱስ ክርስቶስን በግሉ በዚህ አመት በዚህ ቀን በዚህ ወር አገኘሁት አየሁት የሚል እነተኛ የሆነ ፐርሰናል የሆነ ኮንቪክሽን አለ መኖር ነምበር 1
ናምበር 2 ከዛ ቀን ጀምሮ ዩ ኖ እኛኮ እኔ ብዙ ጊዜ እዚህ ዲሳይፕልሺፕ ሳስተመር ማተን አንዳንድ እንትኖች መሳሪያዎች እየተጠቀማለሁ ለምሳሌ የውሃ ጠርሙሳችን ያጠገበ የለም ለጊዜው ኤላስቲክ የውሃ ጠርሙስ ውሃውን ካፈሰስን በኋላ ብንጨመድደውና ተመልሰን ወደ ነበረበት በመንፋት ሞክሩት እኔን ትንሽ የቤት ስራ ልስጣችሁ ሞከራ ብትነፉት ትንሽ ለመመለስ ይሞክራ ግን ያ የተጨማደደው ግን በምንም ተአምር ለተዘረጉታችሁ ያንን የተጨማደደ ጠርሙስ ወደ ፋብሪካው ተመልሶ እሳት አቅልጦት እንደገና እንደውሃ ፈሶ ተመልሶ ተጋግሮ እንደገና ሲጠቀለል ተመልሶ ይድሮ መልክ እኛ በገነት ውስጥ የወደቀብን የኃጢአት ቦምብና ፈንጂ እንደዛ ጠርሙስ ጭርመትመታችን እና ያወጣው የሆነ ቸርች ሄደን የሆነ መስካሪ መንገላግኝቶን በሆነ አይነት ነገር ትንብሎን ጥሩ ነው እሺ በቃ ቀበለ ስላልን ወደ ነበርንበት ኦሪጅናል መልካችን አንመለስም የምንመለሰው ደቀ መዝሙር የሚባል ማሽን አለ እዛ ማሽን ውስጥ ገብተን እየተላግን እየተሞረድን የሚወድቀው እየወደቀ የሚረግፈው እየረገፈ በገነት በካጢያት ወድቀት በፊት ወደ ነበርንበት መልክ እኔ በጣም ነው ውስጤ ብዙ ነገር አለ ከ2009 ጀምሮ ውስጤ በጣም ይቃጠላል ቀደም እንዳልኳችሁ መሪዎቻችን ትልልቅ አባቶቻችን ወንድሞቻችን እግዚአብሔር መንገድ ያሳየን ሁሉ ወገኖቼ ሆይ በቃ በነው በመሪነት ዙሪያ በአመራር ዙሪያ በጥቅም ግጭት ተጣልት እንመጣላት እኮ አይደለም ችግሩ ተመልሶ መታረቅ አለመቻል ይቅርታ ፈጽሞ የቤተክርስቲያን ባህል ከመሆን የክርስትና እሴት ከመሆን የወጣበት ዘመን ነው እኔ እነሱን ሁሉ ነው የሚጨምሩ እኔ አሁን ዘፈኙ ምንምኑ ከዛ አንዱ አይተም ነው እንጂ ብቻውን ትልቅ ነገር አድርጌ አላየሁም በጣም ብዙ ችግር ነው ያለብን ቀደም እንዳልኳችሁ በጸሎት በፈውስ በእጅ መጫን በትንቢት ስም የሚነገድ ንግድ በጣም የደረበት አቦርሽን እዚህ ሀገር ዴሊቨሬት አቦርሽን ነው ወይም ደግሞ ምን አቦርሽን ነው ብሎ ምርጫ እስኪሰጡ ድረስ ቤተክርስቲያናት ዴሊቨሬት አቦርሽን እንቃወመው የእንትን የአማራጭ ሲጠፋ የሚደረግ ውርጫ እንቃወም ይላል ሲቀላቀልባቸው ማለት ነው የጌይ ሜሬጅ ጉዳይ ካነሳን ቀደም አንድ ሰው ጠቅሶታል ተመሳሳይ ችግር ድሮ እንዲህ አይነት ነገር እንደዋለ በጆሮ በደጃፋችን እማልፈ ነበር ለካው ስለዘፈን አሁን ለማመድ እንዲናርግ እንደሚባለው ይሄም እንዲው ቀስ ይላል እየሰረገ እየመጣ ወገኖች ሆይ ጌታችን እንዳለ ሰው ልጅ በሚመጣበት ቀን እምነትን አገኝ ይሆንን በየቦታው ድንኳን ደቁኖ ዛኒጋባ ሰርቶ የሚጮህ ሰው ይጠፋል ማለት አይደለም ለየዛ ስጋት አይደለም የጌታ ስጋት ግን ወንጌላዊ የሆነ መጽሐፍ ቅዱሳዊ የሆነ በኮንቪክሽን ላይ ተመሰረተ በደቀ መዝሙርነት ህይወት የተሰራ ህይወት ያላቸው አማኞች ለብሰው ተቀብተው አምረው ተኩለው የሚጠብቁኝ ሙሽራውን ለመቀበል የሚጠባበቁ አማኞችን አገኝ ይሆን ወይ የሚል ይመስለኛል ስጋቱና የምንድነው ችግር ወደዚህ የመጣ ነው የዲሳይፕል የመጀመሪያ ኮንቪክሽን ችግር ነው ብያለሁ ከዛ ቀጥሎ የዲሳይፕልሺፕ ህይወትን ባህሪን ማንነትን በክርስቶስ መልሶ ሰርቶ ወደ ኦሪጂናል በኃጢአት ወደ ተነጠቅነው ማንነታችን የሚመልስ ስርዓት በነጩም በጥቁሩም በኢትዮጵያ በየትም ሀገር ምናልባት ድሮ አንነበር ማለት አልችልም ግን በአሁኑ ጊዜ እኔ በየትም ዓለም አላይ ምናሱ ነው ችግራችን መፍትሄው ምንድነው ከተባለ ወደ ቤዚክሱ መመለስ ነው ቃሉን እናንብብ እና እኔ በብዙ ጋዜጦች ለምንድነው መጽሔቶች ላይ ቴሌቪዥን ፕሮግራሞች ላይ ያው መጣየቀው ጥያቄ አለ በቃ የሆነ ችግሩ ምናምን መፍትሄ ከኛ በፊት ከነበሩ የታላላቅ እምነት ወድሞቻችን አባቶቻችን ጀምሮ እንዳበሻ እንደ ኢትዮጵያን ክርስቲያኖች ካሰብን ማለት ነው እንደገና ሀብለን ኢየሱስን መከተል የሚለው መጽሐፋችንን እንደገና ሪቫይዝ እናርገው በርግጥ ኢየሱስን ስለ ክርስቶስን ስለመከተል ያስተምራል ወይ ከታስ ጀምሮ የት ጋር ያስጨርሳል ደሞ ዲሳይፕልሺፕ የሁለት ወር የስድስት ወር አንድ አመት ትምርት አይደለም ኢትስ ላይፍ ሎንግ ጀርኒ እንደዚህ ባለ መንገድ ይሄ ከአለም ተከክመን የመጣነው ኮተት ከደጃፍ ጀምሮ ከጅማሬው ቀን ጀምሮ ያስረገፈን የሚሄድ እና ክርስቶስን ትልቅ ወንድማችንን እስከነመስል የሚለውጠን ትምርት ነው መሆን ያለበትና በዛ መልኩ የተሰራ ስራ የለም ለዚህ ነው 40 50 አመት ቤተክርስቲያን ሲመሩ ቆይተው 40 50 አመት የኖርባትን ቤተክርስቲያን በጥሮታ ዘመናቸው የሚከፍሉ ለዚህ ነው በእግዚአብሔር ቤት በሰንደይ ስኩል ተቆጥቆቶ አደጉ ምን እንላቸው ወንድሞቻችን አድገው ቀደም እንዳልኳችሁ በጸጋ ስጦታ አሳፋሪ ስራ የሚሰሩት ስለዚህ ይሄንን የዘፈን መዝሙር ቅልቅል ጉዳይ ከዛ እንደ አንዱ አርጌ ነው ማየው መፍትሄው ኮንቪክሽን ነው ቀጥሎ ዲሳይፕልሺፕ ነው እግዚአብሔር ይባርካችሁ ሌላ ጊዜ በዝርዝሩ በጻፍኩት መንገድ የሚሄድበት እድል ይኖር ይሆናል ስለዚህ አጭር እድልም እግዚአብሔር አምላክ የተመሰገነ ይሁን ታንክ ዩ
Thank you, Pastor Tamrat. Thank you very much. Thank you very much.